ሰላም ጤና ይስጥልኝ አድማጮች ለዚህ ሰዓት የመረጃ ክለብ ጊዜ አጫጭር መረጃዎች አሉ ከፍጻሜው እንደተከታተሉ ጋብዛለሁ። በዚህ የመረጃ ክለብ ጊዜ በዋናነት እነጌታቸው ረዳ የትን ያሉት የሚለውን ተጨባጭ መረጃ የማስደምጣችሁ ነው የሚሆነው ወደ ቀዳሚ መረጃን በቀታይ ማልፈው ትናንት ህዋት ራሱን የትግራይ መንግስት ሲል መግለጫ ወጥቷል። ከትናንት በስተያ በደቡብ አፍሪካ በተረሰው የሰላም ስምምነት ሰነድ ላይ ህዋት ራሱን የትግራይ መንግስት ማለት አቅሞ ለፌዴራል መንግስቱ እንደሚገዛም ነው ፊርማውን አኑሮ ለተግባራዊነቱ ሰራለው ቢልም ትናንት አመሻሹን ባወጣው መግለጫ ራሱን የአንድ ሉዓላዊ ሀገር መሪ አድርጎ የትግራይ መንግስት ሲል ለሁለት አመታት ያድርግ የነበረውን አጠራክሮ የቀጠለ መግለጫ ነው በዚህ የትግርኛ መግለጫው ህወሓት ለጦርነቱ መለኮስ እሱ ሳይሆን የፌዴራል መንግስት ተጠያቂ የማድረግ የተለመደ ምክንያትን በማንሳት ትግራይ የገባ ወራሪ ኃይል እንዲመወጣ ተስማምተናል ይላል የኢትዮጵያ መከላከያ ሰራዊት በመላ ሀገሪቱ ክፍል ተዘዋሮ የሰላምን የማስፈን መብት ኖሮ ሳለ ህዋት ወራሪ ሲል የሚጠራው ማን እንደሆነ በግልጽ ሳያስቀምጥ በጅምላ ወራሪ ኃይሎችን ይወጣሉ በማለት ራሱን እንዳሸናፊ አድርጎ በትግርኛ መግለጫው አቅርቧል ህዋን ለተግባራዊነቱ በመግለጫ የሚጠቀማቸውን ቃላት ከወዲሁ እያረመ ለሰላም እውነተኛ ፍላጎቱን ያሳያል በሚል ብዙዎች ግምታቸውን ቢገልጹም ህወሀት ግን የተወሰኑ ሰዎች እንደሚሉት የሰላም ድርድሩን ለጊዜ መግጃ ሳይጠቀመው እንዳልቀር የሚያመላክት ድርጊቱን ሳይውል ሳያድር በመግለጫው አሳይቶ ነው ብቅ ያለው ስለ ተግባራዊነቱ በፌዴራል መንግስቱ በሽብር የተፈረጀው ህወሀት መካከል ያለ ስምምነት ባይታወቅም ህወሀት ግን የትግራይ መንግስት እያለ ራሱን መጥራቱን ከመግለጫው ታይቷል የበንድ እንዳለ ወሌላ መረጃ ስናልፍ ማይጫውን የተመለከተ መረጃ በቀታ እናገኛለን የሰላም ስምነቱ ከተደረገ በኋላ መከላከያ ሰራዊቱ ከማይጨው ከተማ ወደ ኋላ ማፈህጉን ተከትሎ የህዋ ታጣቂዎች ወደ ከተማ መግዳግን በመግባት ተቆጣጥረናል በማለት ዜና እያሰራጩ ይገኛሉ ሸሽተው የነበሩ በርካታ ታጣቂዎች ወደ ከተማ በመግባት ለማይጨው ነዋሪዎች ኮረ ይዘናል የሚል የአሶት ወደ እየነዙ ይገኛሉ ከትናም በስቲያ ከቀኑ ሰባት ሳት ጀምሮ ሸሽተው የነበሩ የህዋ ታጣቂዎች ተመልሰው ወደ ከተማ መግባታቸው ታውቋል ይበን እንዳለ ታችኛውን በመሆኒ በኩል በር ተክላይ በሚባል አካባቢም እስካሁን ድረስ የተኩስ ድምጽ ይሰማል። ይህ እንዳለ በስምነቱ መሰረት የህዋ ሰራዊት ተጥቂ ፈታል መባሉን ተከትሎ የህዋ ታጣቂዎች በግለሰብ ደረጃ መሳሪያ ምዝገባ መጀመራቸውና መሳሪያ ለመደበቅ ሙከራ እያደረጉ እንደሆነ የደረሰ መረጃ ያመለክታል። ይህ እንዳለ በሌላ መረጃ በዘመነ ካሴ ላይ አዲስ ክስ ተከፍቷል። ትናንት ወዳ ጥቅምት 25 ቀን 2015 ዓ.ም ከሳብ በኋላ ክሱን በማረቢያ ቤት እንድደርሰው አድርገዋል በዚህ መሰረት ዘመነ ካሴ በቀጣይ ሰኞ ጥቅምት 28 ቀን 2015 ዓ.ም ጠዋት 3 ሰዓት ላይ በባህርዳርና ዳር ከፍተኛ ፍርድ ቤት የሚቀርባል ይባን እንዳለ በሌላ መረጃ ከተናም በስተያ በደቡብ አፍሪካ ከፊራን መንግስት ጋር የሰላም ስምምነት የተፈራረሙት የህዋ ተወካዮች አቶ ጌታቸው ረዳና ጀነራል ገብረ ተንሳይ ወደ አዲስ አበባ ተጉዘዋል ከዚህም አልፎ ስካይላይት ሆቴል ታይቷል የሚል መረጃ በስፋት ሲሰራጭ ተመልክተናል ይህም በራሴ መንገድ ለማጠራት እንደሞከርኩት የህዋ ተደራዳሪዎች አዲስ አበባ ገቡ የሚባለው ውሸት መሆኑን ደርሶበታል የህዋት አመራሮች በደቡብ አፍሪካ በተካሄደው ድርድር በኋላ ትናንትና ከደቡብ አፍሪካ ቀጣ ኬንያ መግባታቸው ይደረሰ የመረጃ አመላክታል በዚህ ጉዞ ድርድሩን በበላይነት ይመሩት ከነበሩት የቀድሞ የኬንያ ፕሬዝዳንት የሆኑት ከኦሮ ኬንያ ተጋር አብረው ወደ ኬንያ እንደተጓዙ ነው የመረጃው የሚያመለክተው ከዚህ ባሻገር እዛው ኬንያ ይቆያሉ ወይስ ወደ አዲስ አበባ ይጓዛሉ አለም በጅቡቲ ወደ መቀሌ ያመሩ ይሆን የሚለውን ወደፊት በላይ መረጃ የምንመለስበት ነው የሚወራው የባንዲ እንዳለ መረጃ ሩሲያ ሲንዶዋን ለደ አፍሪካ ሀገራት በነጻ ልትሰጥ እንደሆነ ተገለጸ የቱርኩ ፕሬዝዳንት ረሲብ ኤርዶጋን ከሩሲያ ቻቸው ቪላዲሚር ፑቲን ጋር በስልክ ባደረጉት ውይይት ሩሲያ በነጻ ስንዴዋን ወደ ዳህ ሀገራት ለማጓጓዝ መስማማቷ ተገልጿል የሩሲያን ስንዴ በነጻ ከሚሰጣቸው ሀገራት መካከልም ሶማሊያ ና ሱዳን እየተጠቀሱ ሲሆን ሀገራቱ የምግብ ችግር እንዳለባቸው በዘገባው ላይ ተጠቅሷል በተመድና ቱርክ አደራዳሪነት በቁጥር ባህር በጥቁር ባህር የጉዞና የንግድ መስመር ላይ ከ ሚሊዮን በላይ ቶን ስንዴ መጓጓዙ ተገልጿል ውዲያ ዛበሻ ሚዲያ ተሳታፊዎች ለሳቱ የነበሩኝ ያጫጭር መረጃዎች እነዚህ ይመስላሉ። በላይ መረጃ ሰዓት በአዲስ መረጃ ምንገናኝ ነው የሚሆነው እስከዛው በያላችሁበት ጤና ይስጥልኝ።